ክብር ለአብ ክብር ለወልድ ክብር ለመንፈስ ቅዱስ ሲሆን በኢየሱስ ክርስቶስ ስም ገባን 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 ገባው። ፌስቡክ ላይ ኢየሱስ ጌታ ነው ሰላም ሰላም ብያለሁ። ጌታ ሰላም ጸጋ በዓለም ዙሪያ ኢየሱስ ጌታ ነው። ሰይጣን ሌባ ነው ወይ? ጌታ ኢየሱስ ጌታ ነው። አይ ቲንክ ፓልቶክ ላይ ያለው ሬዲዮ ላይ ያለው ሶስት ክፍል ማለት ነው። ሶስት ክፍል ነው የምናስተምረው። ስለዚህ ገባ ገባ በሉና ፌስቡክ ላይ እንማራለን ማለት ነው። አቲንክ ባለፈው አርብ አልገባውም እና አቲንክ ዛሬ ቁጥር ሁለት ነው የምንማረው ማለት ነው። በአእምሮ ላይ ማለት ነው፣ አእምሮችን ላይ እኔና እናንተ። ወልካም እንግዲህ ፈርስት መጣች። ታንኪ በጣም ፈርስት ገበ ያለች ፌስቡክ ላይ እና ጌታ ይዝ ጌታ ነው። ዛሬ ቁጥር ሁለት ነው የምንማረው። ኢየሱስ ያድናል። ቅድም ፓልቶክ ውስጥ ላቸው ነበርና ዛሬ ሰይጣን እያሽከረከረ ያለው አእምሮ ላይ ነው። አእምሮ ላይ ነው እየሰራ። ወንዱ ሴት ነኝ እንዲሆን ያደረገው አእምሮ ላይ ነው። ሴ ወንድ ወንድ ነው። እግዚአብሔር ሲፈጥር ወንድ ወንድ ነው፣ ሴት ሴት ነው። እግዚአብሔር የፈጠረው አዳምን የፈጠረው አዳምን ከፈጠረ በኋላ ሔዋንን ነው። ሴጣን ሲ ውስጥ እንዴት እንደሚያደርግ ያላችሁ ግን እየተጠቀመባቸው ያለው ምን አእምሯቸው ላይ ነው። እንዲህ የሚያስለቀሰ ማለት ነው። ሀገራችን ምድራችን ላይ እያስለቀሰ ያለው ሰዎች በቃ አእምሯቸውን ኮንትሮል ካደረገ ሴጣን ወገኖች አእምሯችሁ መጠበቅ አለባችሁ። አእምሯችሁ ላይ ስራ መስራት አለባችሁ። ትልቅ ሴጣን እየሰራ ያለው በአእምሮ ላይ ነው። ለዚህ ነው ከፍ ያለውን የአእምሮ ምሽግ እናፈርሳለን። ባለፈው ተምረናል። ዛሬም ከዛ ነው የምቀጥለው። አእምሯችሁ ላይ ስራ የማሰሩ ከሆነ ዛሬ እያሽከረከረ ያለ ዛሬ እየሰራ ያለው ትልቁ ባትል ሜዳው የጦርነት ሜዳ ምንድን ነው? አእምሮ ነው። እስኪ ልስተካከል፣ ፓስተር ተስፋዬ ተስተካከል። እሰይ እንዴ መቀመጫ መነሳከከት። ስለዚህ ትልቁ ባትል ያለው አእምሯችሁ ላይ ነው። ሰይጣን አልኳችሁ ባለፈው ነግሬያችኋለሁ፣ ወፍ ይበራል መከልከል አችሉም፣ ግን መታ ጸጉራችሁ ላይ ጎጆ እንዳሰራ ትከለክላላችሁ አይደል? እንደዚሁ ሰይጣንም አለ። የዚህ ዓለም ገዢ ሰይጣን ነው። ጌታ ይመጣል አለ፣ በእኔ ላይ አንዳች የለውም አለ። ግትዝላችኋል። ጌታም እኮ ሀሳብ ነው የሰጠው፣ የእግዚአብሔር ልጅ ከሆንክ እያለ ሀሳብ ነው የሰጠው። ጫፍ ላይ ራሱ አውጥቶት ራስን ወርውር ያለ ሀሳብ ነው የሰጠው። አያችሁ፣ ብዙ ሰዎች ራሳቸውን ሁሉ የሚገሉት ሰይጣን ሀሳብ የሰጣቸው ነው። በቃ ሀሳብ ይሰጣቸዋል፣ ይገላል። በቃ ምን ዋጋ አለ? ነገ ሌላ ቀን እንደሆነ አያውቁም። እግዚአብሔር አያችሁ፣ ነገ ሌላ ቀን ነው። ሌላ የሚሆን ነገር አታውቁም። ዩዶን ነው ትሞሮ ምን እንደሚሆን አታውቅም ይላል። አትመካለ ነገ ግን ብዙ ሰዎች ይገላሉ ራሳቸውን። ሀሳብ የሰጣቸው ተስፋ የለህም፣ ዋጋ የለህም፣ በቃ አትፈወስም፣ ከዚህ በሽታ አትፈወስም፣ አላየህም፣ የሞተም። ለዚህ ነው እኮ ኢያሱን ወደ ግራ ወደ ቀኝ አትበላለሁ። ወደ ግራ ወደ ቀኝ የምትሉ ከሆነ ትበቀንዴ ነው ትስታላችሁ ማለት ነው። ከሌ ሞተ፣ በዚህ በሽታ እኮ ከሌ ሞተ ምናምን። አንተ ያንን እየሰማ ወደ ግራ ወደ ቀኝ እያልክ በቃ ተስፋ ትቆርጣለህ፣ ትሞታለህ ማለት ራስን ትገላለህ። ለምን መሰላችሁ? ሰይጣን ሀሳብ ነው የሚሰጣችሁ። አእምሯችሁ ላይ ነው የሚጫወተው። በቃ እንዳልኳችሁ ዛሬ ብዙዎቹን እያሽከር ጋዜጠኞችን ያሽከረክራቸዋል። በቃ አእምሯቸው ላይ በዚህ ፌስቡክ ላይ በዚህ በሶሻል ሚዲያም ላይ አእምሯቸውን እያሽከረከረን ያለው ብዙዎቹን እያሽከረከረን ያለው በቃ አእምሯቸው ላይ እየተጫወተ ነው። በቃ እየደነሰ ያለው ሰይጣን አእምሯቸው ላይ ነው። በቃ አእምሯቸው ላይ በሃይማኖት ይዛሃል፣ በዘር ይዛሃል፣ በሙስና ይዛሃል፣ በተለያየ ነገር በአመፃ ይዛሃል። ደረትን እንድትነፋ ያደርጋል። ምንም ያለ ያለ ያስመስላል ሰይጣን። በቃ ሰይጣን ራሱ የወደቀው በትዕቢት አይደለም እኔ እኔ ሲል አይደለም የወደቀው። ሰይጣን እኮ ወገኖቼ የመላእክት ሁሉ አለቃ ነበርኩ፣ ስልጣን ፖዚሽን ያለው አዳምና ሔዋንን ያገለግል የነበረ ሰይጣን እኮ ነው። ማየቱ ቀንቶ እኮ ነው ሔዋንን እግዚአብሔር ለሰው ልጅ የሰጠው ስልጣን ቀንቶ ሔዋንን ዲሲቭ አደረገ መጣና እግዚአብሔር የሰጠው። ስለዚህ ነው እጅግ አሳነስኩ አላለሁ ከመላእክት የሚለው እግዚአብሔር ቃል። ስለዚህ ዛሬ ቁጥር ሁለት ነው የምንማረው። ጌት ሬዲ ጌት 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 ሬዲ ምንድን ነው የምታይ ዜጋ ምንድን ነው የምታይ ዜጋ ታንኪ መንፈስ ቅዱስ እጄ ኦኬ ቅርታ። ስለዚህ ዛሬ ቁጥር ሁለት ነው የምንማረው። አጭር ጸሎት ልጸልይ መጸለይ አለብን። አሜሪካ መቀየር አለባት፣ ዋይት ሀውስ መቀየር አለበት። ይህን ፓስተር ተስፋ የሚያምነው ይቀየራል። ወዶ ሲያ በጉድ ይቀየራል። አሜሪካ ከተቀየረች ዓለም ትቀየራለች። እዚህ ላይ ነገር ያለው እዚህ ላይ ነው። እናትረሱ አሜሪካን ከተለወጠ ዓለም ይቀየራል። ጽድቅ ሬን ካደረገ ማለት ነው። ዙፋን ራሱ የሚጸናው በጽድቅ ነው። ጽድቅ ሬን ማለት ዋይት ሀውስ ውስጥ ጽድቅ መግባት አለበት። እኔ ያንን ነው የማምነው። ፓስተር ተስፋ ያንን ያምናል። ጽድቅ መግባት አለበት። ጽድቅ ከገባ ይሄ በጣም እኮ ካስተዋላችሁ ሰይጣን አሁን እየሰራ ያለው በኢኮኖሚ ላይ እየሰራ ነው ያለው፣ በወዘር ላይ እየሰራ ነው ያለው፣
ብዙዎቹን አሁን አሜሪካ ራሱ ያለው ወዘር በወዘር ውስጥ አታክ እያደረገ ያለው ሴጣን፣ ብዙ ሰዎች ግን የእግዚአብሔር ቁጣ ናሉ። እግዚአብሔር መጣ ምናምን አንዳንድ የሃይማኖት ሰዎች እንዲህ ሲሉ ሰማቸዋለሁ። የእግዚአብሔር ቁጣ ነው፣ እግዚአብሔር በቃ ቆጣት። አሜሪካን እኮ ነው፣ እዛ ነው ባቢሎን ያለው፣ እዛ ነው እኮ መጻ ያለው። ሀገር ውስጥ ራሱ ማታ አመጣ አይደል እንዲ ያለው ምን አሜሪካ ትላለ? እዛ ሀገር ውስጥ ማታ አይደል እንዲ እየሰማ አይደል እንዲ። ሴጣን በየስፍራው ነው ያለው። እንዳትረሱ ሴጣን ውስን ነው፣ ሁሉ ቦታ የለም። አንድ ሶስተኛውን ይዞ ነው የወደቀው። ግን እሱ ብዙ ቦታ ያለ ነው የሚያስመስለው አንዳንዴ። ነገር ግን እሱ ላይ ጌታ ስልጣን ሰጥቶናል እንረግጠው ዘንድ እንረግጠው ዘንድ ሀሳቡን አንስተውም ብሏል። ሀሳቡ መሳት የለባችሁ። ሴጣን ወገኖች ሀሳቡን የሚያመጣው በህይወታችሁ ላይ በቃ ሀሳብ ያመጣሉ። ጊቫብ እንድታደረጉ፣ ራሳችሁ እንድትገሉ፣ እንዳራሳችሁ እንድትጣሉ፣ በቃ እግዚአብሔር ምን እንዴት ያደረጋችሁን ነገር እንዳታውቁ። ይሄ ክብር ወንጌል ደግሞ እንዳይበራ አእምሯቸውን ያሰውራል። ብዙዎችን ይሄ ክብር ወንጌል የምስራችሁ እንዳይበራ ብዙዎችን አእምሯቸውን ያዘ። በሃይማኖት ይዛቸዋል። በቃ በሃይማኖት ምድራችን ለማ በሃይማኖት እንቅ አድርጓቸው፣ ሃይማኖት ውስጥ ደብቋቸው። ብዙዎችን በቃ እንዴት ነው እንዲህ አይነት መናወጥ ውስጥ ያለችው ኢትዮጵያ። ብሶ ለኢትዮጵያ ችግሩ አእምሮ ነው። አእምሮ ችግር የኢትዮጵያ ህዝብና ኤርትራ ችግራቸው አእምሮ ላይ ነው፣ እዚህ ላይ ነው። ይሄ ማይንድ ላይ ነው ያለው። በቃ የአእምሮ ካልተቀየረ አትለወጥም። ኔቨር ቼንጅ። ለጴንጤውም ቼንጅ የምትሆነው ብዙ ትጸልያላችሁ። አሳያለሁ። እያሱን እኮ ጸልይ አላለው። አስተውላችኋል? በቀን በሌሊት አስብ ነው ያለው። ብዙ ይጸልያሉ የኢትዮጵያ ህዝብ፣ ኤርትራ ግን እዚህ ላይ ስራ በጣም የሚያስገርም ማለት የጸሎት ጓድ ማለት ነው። ግን እዚህ ላይ ስራ አይሰሩም። አእምሯቸው ላይ ስራ አይሰሩም። ስራ እንዳለቀ አያውቁም። ስራ ኦልሬዲ ጌታ ጨርሰዋል። አእምሯቸው ላይ ምንም ፓስተሩን ነቢዩን እዚህ ላይ መስራት አለብ። አእምሮ ላይ መስራት አለብ። ለመለወጥ ከፈለጋችሁ አእምሯችሁ ላይ ለመቀየር ማለት ነው። በቃ አልኩ እኮ ዳዊት ትልቅ ሰው የሆነው ሽማግሌዎች ሲያሙት እንኳን ቃሉን ያስባል። እሱ በቀንም በሌሊት ህጉን ያስባል። የሚያስበው ነው። እያሱን አልኩ ጸልይ አላለውም። ጸልይ ነው ያለው። በቀንም በሌሊት አስባል። ወደ ግራ ወደ ቀኝ አትበል። ይሄ ቃል ካፋ የለ። በቀንም በሌሊት አስብ፣ ከዛ ይከናወንልሃል አለ። አልኩ ዛሬ ፕሮስፐሪቲ የሚቃወሙት ማን ሰዎች አእምሯቸው ላይ ነው። ሮሜ 12 ላይ አለ በጎና ደስ የሚያሰኘው ፈትነ ታውቅ ዘንድ በአእምሮ መታደስ ተሮጥ ይህን ዓለም አትምሰሉ አለ። አያችሁ፣ አእምሯችሁ አጌንስት ይሆናቸው። ወደ ጌታ ስንመጣ አእምሯችን መለሰልን። እኔ ፓስተር ተስፋ አእምሮ መለሰ። ስንት ቀውሰን ነበር፣ ስንት አብደን ምናምን ክሬዚ ሆነን ምናምን፣ ግን አእምሮን ለወጠው ጌታ። አያችሁ፣ ጌታ የመለሰልን አእምሯችን መለሰልን። ስንት ዛሬ ጊቫፕ በአረም ራሳቸውን የሚገሉ ስንት፣ በቃ ነገ ምን እንደሚሆን የሚያውቅ ነገ ሌላ ቀን እንደሆነ የማያውቁ ማለት ነው። ስንት ተስፋ የሚቆርጡ ምናምን፣ ስንት ከራሱ ጋር የሚጣላ ምናምን፣ ራሱን ያላወቀ። በክርስቶስ ማንነታችሁን ካላወቃችሁ ትጣላላችሁ። አዲስ ፍጥረት እንደሆንሽ፣ አሮጌ ነገር እንዳለፈ፣ ቅዱስ ሕዝብ እንዳደረገ፣ የተመረጠ ትውልድ እንደሆንሽ፣ በቃ ዓለም ሳይፈጠር እኮ ነው የተመረጣችሁ። ቅዱስና ነውር አድርጎ በፍቅር ብቻ በክርስቶስ መረጣችሁ እግዚአብሔር። ምርጥ ህዝብ እንደሆንሽ የተመረጥሽ በዋጋ የተገዛ እንደሆን ካላወቅ ጎድፋላ። ሰው እንዲህ አለኝ ፌስቡክ ላይ ጻፈም ብሩ ሲቸከችቅ ለምን አይውልም? ፓስተር ተስፋዬ እንደውም ልንገርህ፣ መጽሐፍ እንድታወጣ ገንዘብ እሰጥሃለሁ። ፓስተር ተስፋዬ እንዲህ ነው ብለህ ልትል አይደለም አንተ ያልከኝን። እኔ ነበር ነበር ቃሉ ነው ያለኝን ነኝ። እኔ ሰው ያለኝን አይደለም፣ ኢኮኖሚ ያለኝን አይደለም፣ የአሜሪካ ኢኮኖሚ ያለኝን አይደለም። ነበር ነበር ሰጥ ማድረግ አለባቸው። ስለዚህ በኢየሱስ ክርስቶስ ስም አባት ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ዋይት ሃውስ ስለተቀየረ፣ ጽድቅ ሬን ስላደረገ፣ ምድራችን ላይም እየሰራ ስላለው መልካም ነገር በኢየሱስ ስም እናመሰግናለን። ያቺ ምድር የመጣው ቪዥን ስለሚወራት ውርር ስለሚያደርጋት እግዚአብሔር ሆይ ድህነት ስለሚባረር ከዛ ምድር ላይ እግዚአብሔር አባት ሆይ እናመሰግናለን። ስለ አፍሪካ ስለ ሁሉ ተባረክ። ለእስራኤልም ሰላም በኢየሱስ ስም ጸልየህ በኢየሱስ ክርስቶስ ስም ጌታ እግዚአብሔር በዚህ ምርጫ ላይ ጠላት ባንተ አይጠቀምም ብላን፣ ጠላት ስለማይጠቀም ኢራን በኢየሱስ ክርስቶስ ስም አእምሯን ለክርስቶስ እማርካለን። ኢራን መንግስት በኢየሱስ ስም አእምሮ የተማረከ ይሁን። ምንም አይነት አታክ ስለማያደርግ፣ ምንም አይነት እቅዱ ስለሚፍ፣ የሃማን ምክር እንዳፈረስ ምክራቸው ስለሚፈርስ እናመሰግናለን። በጌታ በኢየሱስ ስም ከፍ ከበል። ሁሉ ምድሩ ላንተ አሳልፈን ሰጠን። በኢየሱስ ስም ነገስታቶችን በፊት አመጣን። ፌስቡክ ላይ ሶሻል ሚዲያም ላይ በሙሉ ያሉትን በኢየሱስ ስም አእምሯቸው ለክርስቶስ ማረክን። በኢየሱስ ስም አእምሮን ማረክ። በኢየሱስ ስም አእምሮን ማረክ። እግዚአብሔር እናመሰግናለን። ከፍ ከበል ስም ይባረክ። እንጂ ሰስሌም አሜን። አይ ተኮስ ስለገባው
ይቅርታ አድርጉልኝ፣ ትንሽ ብርድ አታክ አደረገኝና ባለፈው ድምፄ በጣም ወፍሮ ነበረ። ለምን ልግባና ሩር ልበላችሁ ብዬ ነው። ግን እኔ ወይ ኢየሱስ ጌታ ነው። ስለዚህ አምሂል ኦልሬዲ፣ አምሂል ኦልሬዲ። ሰይጣን ሁሌ ማሸንፈው እኔ ኮሚኒቲ ስጋና ደም ነው ወስደው ወስዳለሁ። ሁሌ አቴክ ኮሚኒቲ ስጋና ደም፣ ስጋና ደም በጣም ወስዳለሁ። አላቪት አላቪት። ጌታ የሰጠን ነው። ጌታ እኮ እንካችሁ ብሉ ብሏል። ያንን እንኳ ስትበሉ የምታስቡት መለወጥ አለባችሁ። ስትወስዱ ያንን ቪክትሪ ማሰብ አለብን። በደሙ ላይ የተከፈለውን በስጋው ላይ የተከፈለውን አሜን እያል ታንክ ዩ ፋደር ስለፈወስ ሪጆስ እያደረግ መውሰድ አለን። አያም ሂል እያል ኮንፌስ ዲክሌር እያደረግ አያም ሂል አም ብለስ አም ፕሮስፐር እያል አያም ሪች እያልኩ ምናምን ነገሩ እያለ አንተ ከፍታ ላይ ነኮ ነገር እኮ አለ። በዓለም ሳላችሁ ጌታ መከራ አላችኋል፣ አይዟችሁ አሸንፊያለሁ ብሏል። ነገር ግን ሴጣን ሁሌ ሲነካን እንጨምራለን። 90 ጊዜ ሲመጣ 91 ጊዜ ይጅበት 92 ሲመጣ 93 ሂጂ 94 ሂድ ጨምር። እንደነ ዳንኤል ማለት ነው። ጨምር ማለት ነው። ጻመ ጨምር ምናምን ጨመርመር ጨመር ጨመር በቃ ይጨምራል ማለት ነው። ማስተር ተስፋ የኢትዮጵያ ኢኮኖሚ እየጨመረ ነው። ያንተም ነገር እየጨመረ ሂድ። ያንቺም ነገር ይጨመር። ዝም ብለህ አታጉረም። ተጨመረ ምናምን እያልክ ሰይጣን ነው እየሰራ ያለው በኢኮኖሚ ላይ። ትልቅ ቁጭ ብሎ ሰይጣን እየሰራ በቃ አልኩ እኮ የዚህ ዓለም ገዢ ሰይጣን ነው። ስለዚህ ፓልቶክ ላይ ያለው እና ቲንክ ጋር ቁጥር ለት ነው የምንማረው ሬዲዮ ላይ ያለው እና ነግሬያቸዋለሁ። ያው ኢያሱን ነግሬያቸዋለሁ። ኢያሱን ጸልይ አላለውም ብያቸዋለሁ። ጸልይ አላለው። በቀንም በሌሊት አስብ፣ ከዛ ይከናወንልሃል። ኢያሱ ፕሮስፐር የሆነው 30 ነገስታት ምን ይመስላቸዋል? ያንን እግዚአብሔር ያልሰጠውን መመሪያ አድርጎ ነው እያሰበ ከአንተ ጋር በህይወት ዘመን የሚቋቋም ማንም የለም አለ። የረገጥኩት ስፍራ እሰጥሃለሁ አለው እግዚአብሔር። በቃ ምንም የሚቋቋም የለም። እሱ ያስባል። ያንን እያሰበ ቪክትሪ ቪክትሪ ላይፍ ነው። ምክንያቱም የምታስቡት ነገር አያችሁ፣ አሰማኒ ቲንክ ሶዚ ሰው የሚያስበውን ነው የሚሆኑ። በቃ የሚያርጉ ኮዛ አንዴ እንደውም አስታውሳለሁ፣ ድሮ ድሮ ሆም ኬር ሰራ ነበርና ነጭ ናትና ወንድ አልወድም አለ ማለት ያለችኝ። አብረን እየሰራ ነው ምንድን ነው ብዬ ጠጋ አልኩና ጠየቅኳት፣ ለምንድን ነው እንዲህ የሆነው አልኳት። እኔ ሴት ነው የምወደው እንዳልወድም አለች። ወይ ስላት ልጅ እያለው የሀሳብ ገባብኝ አለች። የሀሳብ ገብቶ ኮንትሮል አድርጓታል። ከዛ ያው እንግዲህ ወንጌል ሰባኪ አይደለን ጠጋ ብዬ ወንጌል ሰበኩላት፣ ጌታን ተቀበለች። እና ሳያችሁ ሀሳብ ከገባ ኮንትሮል ያደርጋል። አልኩ እኮ ወንዱ የሴትን ስራ ነው የሚሰራው፣ ሴቷም የወንድ ስራ። ለምንድን ነው አእምሯቸው ኮንትሮል አልኩ ነው። አእምሮ ለሰይጣን ኮንትሮል ካረገ ጉድፈላ፣ በቃ መጫወቻ ነው የሚያደርግ። በቃ መሳ። ለዚህ ነው እኮ እግዚአብሔርን ባልወደዱት መጠን እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ለሮሜ ላይ። በቃ እግዚአብሔርን ባልወደዱ መጠን ማለት ነው። አእምሮ በቃ አሳልፎ ሰጣቸው እግዚአብሔር። በቃ አእምሯቸው ወገኔ፣ አእምሯችሁ ላይ ነው ይሄ። አእምሯችሁ እግዚአብሔር ወደ ክርስቶስ ስትመጡ ልክ እንደ ናቡከደነጾር 7 ዓመት ሳር ሲበላ እግዚአብሔር አእምሮ ይመለሰልኛል። አያችሁ፣ ዛሬ ብዙዎች ሳር እየበሉ ነው። ብዙዎች የሚጠፋ ነገር ነው የያዛቸው። ብዙዎች በቃ ለሚጠፋ ነገር እየታገሉ ያሉት ለሚጠፋ ነገር ነው። እየተጋደሉ ያሉት ለሚጠፋ ነገር ነው። ለምንድን ነው ያ ሳር ማለት ነው? አየ፣ አእምሮ ላይ ነው ሰይጣን የሚሰራው። ስለዚህ አእምሮ በጣም አላፍ ማስተማር ነግሬያቸዋለሁ። እዚህ ፓልቶክ ላይ ኦልሞስት 11 ክፍል ነው ያስተማርኩት መሰለኝ። ስለ አእምሮ ስለ ምስጋናማ 13 ክፍል ብዙ ነበር። ማክሰኞና ሐሙስ ነበር ማስተምረው እና እንደውም ማት ህዝብ ነበር። እንዳሁኑ አይደለም ግን፣ አሁንም ኖረ አልኖረም እኔም ነግሬያቸዋለሁ። ማስ ኖረ አልኖረ ፓስተር ተስፋ ይሰብቃል ይሰብቃል፣ ለግርግዳውም ይሰብቃሉ፣ ለቤቴም ይሰብቃሉ ወንጌል። ኦኬ፣ ሁለተኛ ቆሮንቶስ 10:3-5 በሰው ልማድ ምንም ስንኳን ብንመላለስ በጣም ተመልከቱ፣ ብንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም። ነገር ግን ምሽግን ለማፍረስ የጦር ዕቃችን ስጋዊ አይደለም፣ ምሽግን ለመስበር ግን አይደለም፣ በእግዚአብሔር ፊት ብርቱ ነው ይላል። እንደ ሰው ልማድ ብንመላለስ እንደ ሰው አንዋጋ። አሁን የውጊያችን ከኦሮሞ ጋር አይደለም። ውጋዬ ከአማራ ጋር አይደለም፣ ከትግሬው ጋር አይደለም፣ ከነጩ ከጥቁር ጋር አይደለም። ምንም እንኳን ብንልመላለስ ስጋዊ አይደለም። ዛሬ ሰው በስጋ እየተዋጋ አይደለም ያለው፣ እየተጋደለ አይደለም ያለው ምናምን ስላላወቀ ነው።
እኛ ግን እንደዛ አይደለም። በጣም እንርገምላችሁ እንደዛ ከላይ ከመጀ ሁለተኛ ቆሮንቶስ ላይ 10 ከሶስት እስከ አምስት ወደ ላመላችሁ በሰው ልማድ ምንም እንኳን ምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። እንቅርታ ምሽግን ለመስበር ብርቱ ነው። ቀጥሎ በጣም ደስ የሚለው ቃል ላምብላችሁ እንደዚህ ብርቱ ነው። የሰውን ሐሳብ በእግዚአብሔር ፊት ከፍ ያለውን የሰውን ሐሳብ እኮ የሰውን ሐሳብ በእግዚአብሔር እውቀት ላይ ከፍ ያለውን እናፈርሳለን። ከፍ ነው የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለናል። በእግዚአብሔር እውቀት ላይ ከፍ ያለ አያችሁ፣ ከፍ ያለ ነገር አለ። ምንድን ነው ከፍ ያለ? ባለፈው ነግሬያቸዋለሁ። ዘር ራሱ ከፍ ብሏል። ሱስ ራሱ ዛሬ፣ ጥላቻ ራሱ፣ ሃይማኖት ራሱ ከፍ ያለ ነው። በእግዚአብሔር እውቀት ላይ ከፍ ያለውን ነገር እናፈርሳለን። ከእግዚአብሔር ቃል ውጭ የሚመጣ ነገር በሙሉ ማፍረስ አለብህ። ለአእምሮ ለመታዘዝ ለክርስቶስ እናቀርባለን አለ። አያችሁ፣ ይሄ አእምሯችን ለክርስቶስ ካልቀረበ ምን ማለት ነው? ለክርስቶስ ኢቭን ራሱ ክርስቶስ ለጨረሰው ስራ አእምሯችሁን ማስገዛት አለባችሁ። ወረድ ጌታ ስራ ጨርሷል እንጂ ተፈጸማል እኮ ዮሐንስ 19:30 ላይ ቆምጠ ተፈጸማል፣ ቁጭ አለ፣ ስራ ጨርሶ ቁጭ አለ። ቃሉ ሲነግረን ከእሱ ጋር ተቀምጠናል። ሲነሳ ተነሳ፣ እሱ የሆነውን ነው የሆነው። እሱ እንዳለ በዚህ ዓለም እንደዛ ነው ይላል። ግን ምን አለ እዚህ ላይ? የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። አያችሁ፣ ለኢየሱስ ካልተማረከ የኢትዮጵያ ሕዝብ አእምሮ፣ የኤርትራ ሕዝብ አእምሮ፣ የአሜሪካ ሕዝብ አእምሮ ከባድ ነው። አያችሁ፣ አእምሯችሁ ለክርስቶስ ካልተማረከ በጣም ከባድ ነው፣ ከባድ ነው። አእምሮዬን እማርካለሁ አለ። ለክርስቶስ ለመታዘዝ አእምሮ አልኩ። ዛሬ ስንት ሃይማኖት ራሱ ከፍ ያለ ነው አልኩ። ሱስ ራሱ ዛሬ እዚህ ላይ ፖርኖ ሴክስ ሙቪ የምታዩ ከሆነ ስንቱ አዲክትድ መሰላችሁ? ስንት አብሶ ዩኒቨርሲቲ ተማሪማ በኢትዮጵያ ላይ ማት በቃ አዲክትድ ሴክስ ሙቪ ምናምን ሴክስ እዚህም ሀገር ራሱ ገና ከልጅነታቸው እኮ ሴክስ ቢጀምሩት ለምንድን ነው? እያዩ ነው፣ ፖርኖ እያዩ ነው። እሱን እየተመገቡ የሴክስ እንትናቸው ብድግ ይላል። አየ፣ ያ ራሱ ከፍ ያለ በእግዚአብሔር እውቀት ላይ ሃይማኖት ራሱ አልኩ፣ ሙስና ራሱ ከፍ ያለ እናፈርሳለናል። ጥላቻ ዛሬ በዘር ጥላቻ፣ በቋንቋ ጥላቻ፣ በአጠገብ ያለው ወንድምን ያልወደድክ ያላየውን እግዚአብሔርን እየዋሸ ማለት ነው። እንደውም ነፍሰ ገዳይ ይላል እግዚአብሔር ቃል እኮ። እንደውም ብርሃን በቃ የዘላለም ሕይወት ያ ሰው የሚጠላ ሰው የዘላለም ሕይወት የለውም። ከልቤ ልንገርህ በጣም ያሳዝናል። እኔ ያ ወንድሜን ብጠላ የዘላለም ሕይወት የለኝም፣ ነበር የለም። እሱ ራሱ ከፍ ያለ ማፍረስ አለብህ። አየህ፣ ከፍ ያለ ነገር በአእምሮ ላይ የሚመጣ ማፍረስ። አእምሮን ለመታዘዝ ለክርስቶስ አቀርባለሁ አልኩ። ዛሬ ራሱ ክርስቶስ ለጨረሰው ስራ አእምሯችሁ መማረክ አለባችሁ እንጂ አንዳንዴ ስራ የምትሉትን የሰራውን ነው፣ አድርግ የምትሉትን ያደረገውን ነው። ወረዲ ተፈውሰሃል፣ ተባርካል። ዓለም ሳይፈጠር ቅዱስና ነውር የሌለ በፍቅር ብቻ እንደ በክርስቶስ መረጠ፣ በመንፈሳዊ በረከት ባረከ። የአብርሃም በረከት የኔ ነው። የመንፈስን ተስፋ እንድንቀበላል በእምነት የሚለው ክርስቶስ ለምንድን ነው ከግርግማን የዋጀን? አያም ፕሮስፐር አልኩ። ዛሬ ብዙ ሰዎች ፕሮስፐሪቲን ይቃወማሉ። ለምንድን ነው የምትቃወሙ? ሰለሞን በሰለሞን ዘመን ትዝ አለ ብር አይቆጠርም ነበር ይላል። ዳዊት የነበረው ሀብት ትዝ ይላል። ትዝ አላችሁ? ማና ሀብታም ያደርጋል ድሃ ያደርጋል አለች። እኔና እናንተ ደግሞ በክርስቶስ ክርስቶስ ለምንድን ነው ድሃ የሆነው? የጌታን ቸርነት ስጦታ አውቃችኋል አልኩ። እዛ ባሉ ሁለተኛ ቆሮንቶስ 8:9 ያለ ሀብታም ሲሆን ስል ድሃ ሆነ ይላል። እኔና እናንተን ሀብታም ነው ያደርግ። ዊ አር ሪች ዊ አር ፕሮስፐር ለምን ትቃወማለህ? ለዚህ ነው እኮ ሮሜ 12 ላይ እኮ በጎና ደስ የሚያሰኘው ፈት መታወቅ ዘንዳል። በአእምሮ መታደስ ተለውጣል፣ መለውጥ አለብህ በአእምሮ። ፕሮስፐሪቲ የሚቃወሙ ምናምን በሱ አውሮፕላን ነዳ ለምን አልነዳም? ለምን 30 አውሮፕላን አልነዳም? ይንዳ እንጂ በቃ። ግን አሕዛቡ ግን አይናገሩም፣ ማድነቁ ነው የአሕዛቡ ምናምን በእሱ ምናምን በቃ አሕዛቡ። ግን ክርስቲያኑ ምን አለ? ይንዳ ምን አለበት? ይኑረው በአውሮፕላን። እግዚአብሔር ይባርከው።
ምን አለበት ብሄድ ምና እሱ ማታሮት ቢላን አለ ምን አለበት ምን አለበት እንደምንነቃ ፓስተር ፊሊጶስ ትዛለም እንደ አንድ አውሮፕላን ነበር መንፈስ ቅዱስን መንጥቆ እኮ ነው የወሰደው። ምን አለበት እንደ እናንተ ፕሮስፐርቲ ባትቃወሙ? ለምንድን ነው አእምሯችሁ አገኝስ አልኩ ዛሬ ጸጋን የሚቃወሙ አሉ፣ ጸጋ የሚያስተምሩት የሚቃወሙ አሉ። ስለ ጸጋ ያልገባቸው እሱ ለኃጢአት መታወቂያ ሊሰጥ ነው። ምን መታወቂያ ያስፈልጋል እንደ ኃጢአት ልትሰራ? ጸጋ እኮ እንዳሰራ ነው የሚረዳ እንጂ እንድሰራ አይደለም። ጸጋ እኮ ለኃጢአት ላይሰንስ አይሰጥህም። ስራ ይልሃል እንደ ኃጢአት እንዳሰራ የሚረዳ ምፓወር ያደርግሃል ጸጋ እንጂ ያለ እኔ ምን እንድታደርጓችሉም ብሎ የለን ጌታ? ፍሬ እንኳን ማፍራት አትችሉም ብሎ የለን? ኢየሱስና ጸጋ አንድ ነው። ስንት አምሮ የሚቃወምና ከፍ ያለ ምናም በቃ እሱ እንዲህ ነው እሷ እንዲህ ናት። ምን አእምሮ ላይ ነው? በቃ አእምሮ ምሽግ ማፍረስ ከፍ ያለውን የአእምሮ ምሽግ ማፍረስ አለብ አልኩ። ፕሮስፐሪቲ ራሱ የሚቃወም አእምሮ ላይ ነው። እንዲሁም ላንብብል አንድ ቃል ላይ እዛ ሶስተኛው ነስ ላይ ምዕራፍ አንድ ላይ ቁጥር ላይ እንደዚህ ላንብብል አይንክ ሁለት ላይ ኦኬ እንደዚህ ላንብብል ቁጥር እንደዚህ ኦኬ ወዳጆቹ ይላል። ይቅርታ አድርጎን ዛሬ ትንሽ ትንሽ ብርዳታ ካርጎኛል፣ ግን መስበኬን አላቆም ብዬ ነው የመጣሁት። ወዳጆች ሶስተኛ ዮሐንስ ላይ ቁጥር አንድ ላይ እንደዚህ ያላል፣ ወዳጆች ሆይ አለ። ቀጥሎ ምን አለ? ነፍስ ኦኬ፣ ላምብለህ ይቅርታ አድርግልኝ። ኦኬ ነፍስ እንዲከናወንልህ በነገር ሁሉ እንዲከናወንልህ ጤና እንዲኖር ጸልያለሁ አለ። ወዳጆች አለ ነፍስ እንዲከናወንልሽ በነገር ሁሉ እንዲከናወንልሽ ጤና እንድሮ ይጸለያለሁ። ታዲያ እዚህ ፕሮስፐር ካለን ለምን ትቃወማለህ? በነገር ሁሉ እንዲከናወንልህ ጤና እንድኖር ይጸለያለሁ። ዲስ ኢዝ ፕሮስፐሪቲ። ምን ነካ ነው? አንዳንዱ ፕሮስፐሪቲ ሲባል ብር ብቻ ይመስለዋል። ኖ ትዳር ራሱ ጤነኛ ከሆነ ፕሮስፐሪቲ ነው። አገልግሎት ራሱ ጤነኛ ከሆነ ፕሮስፐሪቲ ነው። ረጅም እድሜ መጥገብ ራሱ በጤና መኖር ራሱ ጤና እጸልያለሁ አለ። ታዲያ ለምን ትቃወማለህ? የቱ ነው እየተቃወማለሁ? አእምሯችሁ አእምሮ ይቃወማል አልኩ። ጌታን አጌንስት የሆኑት እኮ አብሶ ፈሪሲ አልኩ። ምድራችን ላይ በብዛት ፈሪሳውያን ነው ያለው። በብዛት ፈሪሳውያን በራሳቸው ጽድቅ እየተመሩ ነው ያሉት። ለእግዚአብሔር ጽድቅ አልተገዙም። ፈሪሳውያን ምንድን ነው? በራሳቸው ጽድቅ የሚመሩ ማለት ነው። በቃ ይሄን ያህል እንጾማለን፣ ይሄን ያህል እንሰጣለን። እንዲህ ደግ ነው እሱ እኮ ደግ ነው ምናምን፣ እሱ እኮ ይሰጣል ምናምን። መጥፎ አይደለም መሰል፣ ግን ያ ምን የምትመካው ነገር የለም። የእግዚአብሔር ጽድቅ ምንም። ለዚህ እኮ ነው የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ በተደረገልን እኮ ምን ጽድቃችን፣ ቅድስናችን፣ ቤዛችን ክርስቶስ ኢየሱስ ነው። ምንም የምትመካው ነገር የለም። ግን አእምሯችሁ አጌንስት ይሆናል፣ ይቃወማል፣ እንድትቃወም ያደርጋል። እሱ የሚነዳው መኪና፣ እሷ ያላት ቤት፣ እሱ እኮ ምን አለበት እግዚአብሔር ከባረከው ከእግዚአብሔር ይሁን እንጂ ከእግዚአብሔር ይሁን ምዝ ነገር ውስጥ ገብቶ እንዳይሆን። ለዚህ ነው የእሱ በረከት ባለጠጋ ነው የሚያደርግ፣ ሀዘንን አይጨምርም። እዛ እኮ ምሳሌ 10:22 ላይ የእግዚአብሔር በረከት ባለጠጋ ያደርግሃል፣ ሀዘንን አይጨምርም። እግዚአብሔር ባረከኝ ብለን እስር ቤት ውስጥ የምትገባ ከሆነ ትክክል አይደለም። እግዚአብሔር ባረከኝ ብለን የምትሞት እዛው በቃ ገና ምንም ሰጥቶ ትክክል አይደለም። የእሱ በረከት ያስታውቃል እንጂ ሀዘን የለው። እንደምን ከነ ዳዊት ልጅ ዳዊት ትዛለም እንደ የነበረው ሀብት ራሱ እግዚአብሔር ቤት አትሰራም አለ፣ ደም አፍስሳላ ነው። ከዛው ለልጁ ነው ያስ የለዚ ነው የጻድቃን ሀብት ለልጅ ለልጅ ይተርፋል የሚለው። ግን ሁሌ የምትቃወ አእምሯችሁ ላይ አጌንስት የሚሆን አእምሮ ትቃወማለህ። ብዙ እንጸልያለን ነገር ግን አእምሮ ላይ ግማንሰራ ከሆነ ወገኖቼ በጣም እንትን በጣም ላሳያችሁ። ሌላ ሁለተኛ ኦኬ፣ አእምሯችሁ ለመንፈሳችሁ በር ነው። አያችሁ፣ አእምሮ ላይ የገባ እንዳትረሳ። አእምሮ ላይ ብዙ ሀሳብ ይመጣል ብያለሁ። ብዙ ሀሳብ ብዙ ሀሳብ አለ። ከ4000 በላይ ሀሳብ ይመጣል።
ግን እኔና እናንተ መምሮ ምሽግ ማናፈርስ ከሆነ ኖ አላስብም። ድልት የማታረግ ከሆነ ኖ ኖ ኖ ኖ። ለዚህ ነው ቃሉን እኮ ማሰብ ያለብን። የእግዚአብሔር ቃል አንዳታሳ እያሱን እኮ ያለው ቅድም ነገር ያለው ጸልይ አላለው። በቀንም በሌሊት አስብ ነው። በቀንም በሌሊት አስብ፣ ከዛ ይከናወንልሃል፣ ከዛ ፕሮስፐር ትሆናለህ። የኢያሱ ሚኒስትሪ ሰክሰስ የሆነው እዛ ላይ ነው፣ አእምሮ ላይ ሲሰራ ነው አልኩ። ዛሬ ብዙ የሚጸልይ ማት ጴንጤ ማት ጸሎት በጣም ጎበዝ ማጣን ያልቃው ምን በጣም ነው ጸልየው። ግን ያ ብቻ አይደለም፣ በቂ አእምሮች ላይ መስራት አለብሽ። ዩ ሃቭ ቱ ቢ ቲንክ እግዚአብሔር እንደሚያስብሽ ቲንክ አሰማኒ ቲንክ አልኩ። ሀሳብ ሴጣን አልኩ ብዙ ሀሳብ ነው የሚሰጥ። አብሶ እኮ እዛ ምሳሌ 19 ቁጥር 1 ላይ በሰው ልብ ብዙ ሀሳብ አለ ይላል። የእግዚአብሔር ምክር ግን እሷ ትጸናለች ይላል። ብዙ ሀሳብ አለ። የእሱ ምክር ነው መጽናት ያለበት። አያችሁ፣ ሀሳብ ትልቁ መሰረት። ባለፈው ነገዳቸው እኔና እናንተ በሀሳቡ ጠላቶች ነበረን። በክርስቶስ ነው ሞት መነሳት የታረቀ ነው። አያችሁ፣ ሀሳባችሁ ከተበላሸ ከባድ ነው። ይሄ ከባድ ነው። ስለዚህ ሀሳባችን ሰው ሰው የሚያስበውን ነው የሚያደርገው። የሚያስበውን ያደርጋል። የሚያስበውን ያደርጋል። ባለፈው ነግሬያቸዋለሁ። ዘፍጥረት 11 ላይ እግዚአብሔር ሀሳባቸው አይከለከልም አለ። ያደረጉ ያፈጥ ይፈጽማሉ አለ አልኩት። ጥፋት የሚያደርጉት ዛሬ ሀሳባቸው ላይ ነው። አብሶ እዛ ሚኪያስ ላይ 2:1 ላይ እንደዚህ ይላል፣ በመኝታቸው ላይ በደልን የሚያስቡ ክፋትን የሚያደርጉ ወዮላቸው፣ ኃይል በእጃቸው ነውና ያደርጉ ይፈጽሙታል አለ። በመኝታቸው ላይ የሚያስቡ ኃይል በእጃቸው ይፈጽማሉ አለ አልኩ እኮ ሰብተንበር ለበን ላይ 2 ዓመት ተኩል እዚያ ይሰምረው እየተማሩ አውሮፕላን ማብረር ከዛ የዘላለም እሳት ውስጥ ለዘላለም የሚያወጡበት እሳት ውስጥ ነው የገቡት። ለዘላለም ፎሬቨር በቃ ፎሬቨር መውጣት የማይችሉበት በጣም በቃ ጥፋት ውስጥ ገብቶ ጥፋት የሚያ ሴጣን እንዳትረሳ ብቻውን ሲኦል መግባት አይፈልግም። በቃ ብዙዎቹን እየመለመለ ነው። ብቻውን አይገባማ። ኦልሬዲ እሱ ተፈርዶበታል። ኦልሬዲ እሱ ምንም ፍርድ እየጠበቀ ነው፣ ተፈርዶበታል። ግን ብቻውን እግዚአብሔር ወገኖቼ ሲኦልን ያዘጋጀው ለሰው አይደለም፣ ለሴጣንና ለጭፍሮቹ ነው። ግን ሰዎችን እያሳተ ብቻውን አይገባም። ብዙዎችን እያሳተ ዛሬ ስንት ሐሰተኛ ነቢያቶች ራሳቸው ያጥፋት የሚጠብቃቸው ብታቆም ይሻላል። በዛም በኢትዮጵያ ላይ ብታቆም ይሻልሻል። በዘላለም ማትወጭበት ቦታ ትገቢያለች። ዘላለም ፎሬቨር የምትቃጠይበት ቦታ ትሄጃለች። መስሎሽ ያለ አንቺ አሁን ትንቢት ምናምን ዋሽተሽ ምናምን ብትመለሽ ነው የሚሻለሽ። ትመለስ ይሻላል። አስተኔ ነው ገስጽሃለሁ፣ ተመለስ ብያለሁ። ምን ላይ ነው እየሰራ ያለው? አእምሮ ላይ ነው። ሴጣን በቃ አእምሯችሁን እያሽከረከረው ነው። በቃ ኳስ እየተጫወተ ነው። በቃ ኦሎምፒክ እያደረገ ነው አእምሮሽ ላይ። በመኝታቸው ላይ በደልን የሚያስቧል። ሚኪያስ ላይ ሚኪያስ 2 ላይ ቁጥር ወዮል፣ በመኝታቸው ላይ በደልን የሚያስቡ ክፋትን የሚያደርጉ ወዮላቸው፣ ኃይል አላቸውና ይፈጽሙታል አለ። ይፈጽሙታል አለ። አየ ኃይል አለ። እኛ ድሮ ያሰብነው ነው የምናደርገው። በቃ ያሰብነው ነገር በአጅሬ ነበረ በቃ አየ በቃ አእምሮ የምታስበው ምን እንደሆነ ካላወቅ ዛሬ በጣም አሳያል። ቁጥር 2 ነው፣ ቁጥር 3 አርብ ዕለት አይዳል ነው። ዛሬ አልጨርስም። ቁጥር 2 እንሰጣችሁና በጣም ባስተባላብ ማስተማር አእምሮ በጣም አለ። በጣም ነው ይረዳኝ ከልቤ ልንገር። አእምሮ ላይ አእምሯችሁ ላይ ብዙ ጴንጤ ገስጻል። ትጸልያለህ፣ ጎበዝነ ትጸልያለሽ። አእምሮሽ ላይ መስራት አለብሽ። እርዳ አብሶ እኮ ጸጋውን በጥበብና በአእምሮ ላይ በዛልን ይላል። አሁን መጣው ጸጋ ይረዳናል፣ ያግዘናል። ጌታዊ እርዳኝ፣ አእምሮን እንዳስብ፣ ክፉ እንዳላስብ፣ ጽህን ቃል እንዳስብ እርዳኝ። ሀልፕ የሚመለት አሁን ጸሎት እኮ ሀልፕ ማለት ነው። ሀልፕ ጌታዊ ሀልፕ ሀልፕ እርዳኝ። እያሱ ቅድም ነግሬያቸዋል፣ በቀንም በሌሊት ያስብ ነበር። በጣም ላሳያቸው አንድ ቦታ የእግዚአብሔር ቃል
አንድ በጣም የሚያስገርም ግን ኦኬ፣ እንትን ላሳይ እንትን ላይ ኦኬ፣ ታንክ ዩ ኤፌሶን 1 ቁጥር 7 ላይ ቅድም ነከ ጸጋው በጥበብና በአእምሮ ላይ አበዛልን ይላል። ጸጋው በጥበብና በአእምሮ ላይ አበዛልን። እኔና እናንተ ይሄ ራሱ ጸጋ ማይንድ መሆን አለብን። ህግ ማይንድ ሳይሆን ጸጋ ማይንድ፣ ሳራ ማይንድ መሆን አለባቸው። አጋር ማይንድ አይደለም። በቃ እንዴት ነው በጸጋው በቃ እንዴት ነው ይህን በቃ አእምሯችሁ ራሱ ከሆነ ትረዳል። ሁሌ በጸጋ የምትመላለስ ሁሌ ምረት ማድረግ አያቅት፣ ይቅርታ ማለት አያቅት። በቃ ነገሮችን ሁሌ በጎ አእምሮ ይኖርሃል። በጎ እምነት ብቻ አይደለም፣ እምነት ብቻ እኮ አይደለም ይኖራችሁ ያለ በጎ ሊና ይኖራችሁ ነው። እግዚአብሔር ቃል በጎ ሊና ይኖርሃል ትላለ። በጣም አንድ እንትን ላሳይ እንትን ላይ ዳዊት በጣም ዳዊት የተባለ ሰው በጣም የረዳው ማለት ነው ዳዊት ብላ እንትን ነው ቲኔጀር ነው በጣም ያገዘው። አንድ ቦታ ላሳያችሁ፣ መዝሙር ላሳያችሁ። አንድ ከአንድ መዝሙር ምዕራፍ አንድ ቁጥር አንድ እንደዚህ አለ፣ ምስጉን ነው በክፎች ምክር ያለደ። ወሰይ እሰይ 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 ኦኬ፣ ምስጉን ነው በክፎች ምክር ያለደ፣ በኃጢአተኞች መንገድ ያልቆመ። ቀጥሎ በዋዘኞች መንበር ያልተቀመጠ ይላል። ምስጉን ነው መጀመሪያ በጣ ምስጉን ነው በክፎች ምክር ያለ። ዛሬ ስንት ምክር የሚመራዋል የሰው ምክር ምናምን ክፉ ምክር ምናምን ይመራ። ለዚህ ነው አብሶ እኮ ባልንጀርነት እንኳ ስታደርጉ በንጹህ ልብ ጌታን ከሚጠራ ጋር ነው ባል ከልብ ከጴንጤ ጋር እንኳን ሲሆን መለየት አለብን። ሁሉ ጴንጤ እንትዳመስ እንዳመስለ ንጹህ ልብ በንጹህ ልብ በጌታን ከሚጠራ ጋር ባልንጀር ማድረግ አለብን። ሁሉ ቸርች ስለመጣ በቃ እንድን ማድረግ አለብን ማወቅ መላ ጌታ እንኳ ትዛላችሁ። ያዕቆብን ጴጥሮስን እየለ የሚወስዳቸው ብዙዎችን አለ የሚወስደው። ያዕቆብን ይወስድ ነበር፣ ዮሐንስን ይወስድ ነበር። ያዕቆብ ጴጥሮስን ይዟቸው ሲሄድ አንዳንድ ቦታ ማለት ነው። በንጹህ ልብ ጌታን ከሚ ባልንጀርነት ማድረግ አለብን። በክፎች ምክር ያለደ ምስጉን ነው አለ። በቃ ራስ ከአባባድ ጋላባሳ በቃ ስንት ምክር አለ መሰለ ስንት የሚመክር ስንት ክፉ ምክር አለ። ከዛ በዋዘኞች መንበር በአጣች መንገድ ያልቆመ። ከዛ እንደዚህ አለ፣ በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንም በሌሊት ያስባል። ውይ ምን አይነት ሰው ነው? አንደኛ በእግዚአብሔር ሕግ ደስ ይለዋል። ከዛ ይሄ ሰውዬ ውጤቱን ብትመለከቱ የሚያስገርም ነው። አንደኛ በእግዚአብሔር ሕግ ደስ ይለዋል። በዚህ እንደ በቃል ደስ አለኛ ቃል ብዙ ምርኮ እንደሚማርክ እኮ ነው። ቃል ብዙ ምርኮ ያመጣል። ደስ ይለኛል በእግዚአብሔር ቃል በእግዚአብሔር ሕግ ደስ ይለዋል። ሕጉንም በቀንም በሌሊት ከዛ በጣም የሆነ ላሳያቸው። ኦኬ ቀጥሎ ይሄ ሰውዬ ሕጉንም በቀንም በሌሊት ያሰላሰ በውሃ ፈሳሽ ዳር እንደተተከለ። ይሄ ሰውዬ ማለት ነው ሕጉን የሚያሰላ ቃሉን። አሁን እናንተ ሕግ አናስብም፣ ጸጋ ነው የምናስበው። ክርስቶስ የጨረሰው ስራ ማለት ነው። ሕግማ ገና ስራ እንዳለ ነው የሚነግረን። ሕግ ጥላ ነው። ህግ ወገኖቼ ሞግዚት ነው። እኔና እናንተም ከህግ ተፋቅቆ እኮ ምድራችን ለህግ መጥቷል። አለ የሙሴ ህግ ብለው ህዝቡን ከህግ በታች አድርገው ኃጢአት እየበዛ ያለው ህግ መጥቷል። አለ ማን ነው ህግ እኮ የተሰጠው ለአይሁድ ነው፣ ለአሕዛብ አልተሰጠኩ ህግ። እኔና እናንተ ከህግ ተፋተና ከህግ በታች ሳይሆን ከጸጋ በታች ነን። አይቹ ዛሬ ህዝባችን በብዛት ከህግ በታች አይደለ እንዲ ያለው ከህግ በታች ነው ብዙ በአለም ላይ። ለዚህ ነው እርግኑ እርግማኑ ስነ የሚለው እግዚአብሔር ቃል አልኩ እኮ። ነገሮች ሲመጡ ከእግዚአብሔር መጣ ነው የሚሉት። ተዛለም ለህግ ውስጥ እኮ ያሉ ሰዎች እንደዛ ነው የሚሉት። ልክ ናቸው። እግዚአብሔር ይቃወማቸው ነበረ። አሁንም ህግ ውስጥ ካለ ይቃወማል እግዚአብሔር። ህግ ተፋተናል እንዴ? ምን ነካ? እኔ ጸጋ ልጅ ነኝ፣ እኔ ሳራ ልጅ ነኝ እንጂ ያጋ ልጅ አይደለሁም። በፍጹም ህግ ማድረግ አልችልም። እንደ ምነካ ኢየሱስ መጥቶ ነው ያደረገው። አብሶ እኮ ያዕቆብ 2:10 ላይ በደንብ አንብብ። ህጉን ሁሉ የሚፈጽም አንዱን የሚሳሳት በሁሉ በደለኛ ትሆናለህ። እግዚአብሔር ያኔ 10 ህግ ነበር ሰጠች። ተጨምሮ 613 ህግ ነው። ማን ያደርጋል ህግን? ህግን ማድረግ ትችላላችሁ? አትችሉም። ህዝባችንን ግን ህዝብ አስረውት፣ እነሱ ታስረው ህዝቡን አሰቡት። ህዝቡን እነሱ አይገቡም። ህዝቡም እንዳይገቡ እየከለከሉ ነው ያሉት። ዳግም መወለድን አያስተምሩ። ዳግም ተወለደዋል ጌታ አያስተምሩም። የት ራሳቸው ካልተወለዱ እንዴት ይወለዳሉ?
እንዴት ያጠናል? እንደዛ ብሎ ነገር የለም። ምን አለ? በውሃ ፈሳሾች ዳር እንደተተከለ ቅጠሉም እንደማረግብ ዛፍ ይሆናል። እሰይ! ይሄ ሰውዬ እኮ ነው በውሃ ዳር እንደተተከ ቅጠሉም እንደማረግብ። ምንድን ነው የሚያደርገው? የሚያስብ ነው። ቃሉን የሚያስብ ነው። ህግ ማለት ቃሉ ነው። እኔና እናንተ የምናስብ ቀጥሎ ላሳየሽ፣ እንደውም ለጨምርላቸው። ኦኬ፣ እንደዚህ አለ። ኦኬ ኦኬ ኦኬ፣ ቅጠሉም እንደማያረግብ ነው። ቀጥሎ ኦኬ፣ የሚሰራ ሁሉ ይከናወንለታል። አሜን። ይህ ሰውዬ ፕሮስፐር ማለት ነው። ዳዊት እኮ የረዳው ይሄ ነው። ሕፃን ነው ትልቅ ሰው እንዲሆን ያደረገው ይሄ ቃሉ የሚያስብ ቃሉ። አሁን እሱ ወንድሞቹ የበደሉትን ቢያስብ እንዲያረጉበትን እንዲያረጉብኝ ብሎ ቢያስብ ምን መስ የት ይደርስ ነበር? ዛሬ ህዝባችን የሚያስቡ አረ ዛሬ ስንት ዓመት ምናምን እንዲያርጉብን ምናምን በቃ ያንን ቁጭ ብሎ የሚያስብ እንዲያርጋብኝ ምናምን። ተሳስተሃል። እንደ ህጉ ቃሉ ነው ማሰብ ያለብን። አንደኛ በውሃ ዳር እንደተተከለ ቅጠሉም እንደማይረግፍ ቅጠሉም እንደ ከዛ በኋላ የሚሰራ ሁሉ ይከናወንለታል። አሜን አሜን። እሰይ፣ እናመሰግናለን። እሰይ እንዳትረሱ እግዚአብሔር በመንፈሳችን ደህንነት ሰጥቶናል። ኦልሬዲ ዳግም ተወልደሃል፣ ግን በአእምሮ ላይ እግዚአብሔር ስራ እሱ አይደለም የሚሰራው፣ ይህንና እናንተ ስራ ነው። አሳይሃለሁ። የእግዚአብሔር ሰላም ከእኛ ጋር እንድንሆን ጳውሎስ ከእኔ የተማራችሁትን ነው ያያችሁትን አድርጉ ነው ያለው። ማድረግ ያለብን አሳይሃለሁ። አእምሯችሁ ላይ ስራ ማሰሩ ከሆነ ምን ካፓስተር ተስፋ ምን እያልክ ነው? ቆይ እስኪ ክፉ ነገር ማሰብ ከቻላችሁ ለምን እንዴት የእግዚአብሔር ቃል ማሰብ ያቅታችኋል? ክፉ ነገር ማሰብ ትችላላችሁ፣ እንዴት ታዲያ ያቅታል? ክፉ ነገር ማሰብ ከጀመር ማለት ነው። ዛሬ ሰዎች እያሰቡ አይደለም ያደረጉት? እያሰቡ ምናምን ቀደም ነገር እኮ የሰውን ሀሳብ በእግዚአብሔር እውቀት ላይ እናፈርሳለን። አእምሮ ለክርስቶስ የትም ቦታ ሰሄድ እኔ አእምሮን ማድረግ ነው የጴንጤ ቤት ነው ያስ ያስ ማንም ጋር ስትሄድ ያስ ፓስተሩ ቤትም ያስ አስሬ ነው አእምሮ ማድረግ ነው የሚሆነው። እኔ ምነካ ሰው አይለኛውን ሲያስር መብዛት አይችልም። በሰው አእምሮ ምን አገባኝ? በባል የለም በሚስት ምን አገባ? ምን በደ ምን አገ እኔ አእምሮ ነው እኔ ነኝ ማድረግ ያለብኝ። እኔ የሰው አእምሮ የእኔ አእምሮ የሰው አይደለም። ግን ሁሉ ሀሳብ ዛሬ የሚያባላችሁ አብሶ እኮ እርስ በርስ እንዳትጠፋፉ ተጠንቀቁ ይላል፣ እንዳትበላሉ ይላል። ዛሬ ራሱ ጴንጤ የሚባላው አእምሮ ላይ ነው የሚጣላው። የከሌ ቸርች የከሌ ቸርች የከሌ ቸርች የከሌ ቸርች ቸርች የኢየሱስ ነው ማናንተ የከሌ ማን ያደረገ የከሌ የፓስተር ቸርች ምናምን። አረ ውጣተው ግድ የለም ተው። ቸርች የኢየሱስ ነው። የቤተ ክርስቲያን ኢየሱስ ካልሆነ ጉድፈላ። ፓስተሩ ሳይሆን ኢየሱስ ነው የቤተ ክርስቲያን ራስ። እግዚአብሔር እኮ ለቤተ ክርስቲያን ራስ አሳልፎ ሰጠዋል። ሁሉም ከእግሩ በታች ያስገዛል። በቃ እንዲህ አድርጎ ተፋፍሎታል። ሰው የከለ ቸርች የከለ ቸርች ከለ እያለ ምናምን አብሮ ምናምን። አረ ኢየሱስ ያድናል፣ ኢየሱስ ያድናል። ሌላ በአእምሮ መታደስ መለወጥ አለባቸው። በአእምሮ መንፈተ አብሶ እንትን ላይ ሮሜ ኤፌሶን 4:22 ላይ አሮጌውን ሰው አስወግዱ፣ በአእምሮ መንፈስ መታደስ ተለውጡ። አሮጌውን ሰው ትጭ በለው፣ በቃ ሞቷል። እሱ የአዳማዊ ባህሪ እኮ ዴት ስትሰቀል ስትጠመቁ እኮ እሱን ነው ከቀበራችሁት። ካልተጠመቃችሁት መጠመቅ ነው። በአብ በወልድ በመንፈስ ቅዱስ ስም ነው የምናጠምቀው እኛ። በአብ በወልድ በመንፈስ ቅዱስ ስም ተጠምቃለህ። ያኔ አሮጌ ሰው ተቀበረ። እኔ ሲያገኙኝ እንደዛ ነው የምለው። ድሮ እዚህ ሁለት ሰዎች አግኝቻለሁና አሜሪካ፣ አንደኛው ታስታውሰኛለህ አለኝ። አላስታውስም አልኩት። ድሮ የገረፍከኝ አለ። የገረፍከኝ የቱ አልኩት። ያኛው ሰውዬ እኮ ሞቷል፣ ተቀብሯል። ቀብር አልመጣህም እንዲህ አልኩት። የአፓስ ተስፋዬ ተቀብሯል። እና ታዲያ ብዬ እነሱ በደንብ ጋበዝኩት፣ እሱ ምግብ ምናምን ጎሽ ብለው ከዛ አንዱ እንደማገኘሁት ታስታውሳለህ አለኝ። ድሮ እዛው ጊዶ የሚባል ዋና ምናኝ ብዙ ሰው የሚሞትበት ነው
እዛ ልዋኝ ስል ልሞት ስል ያዳንከኛል አልኩት። እሱ በደንብ ድምፅን ከፍ እንደውም ሴኔን ቦታ ወስዳለሁ ዜና እንዲያወሩልኝ ያዳንከኝ አለኝ። አንዳንድ ጊዜ አሮጌው ሰው ሞቷል እንደ አንዳንዴ ብቅ እያለ ነው እንጂ እያስቸገረ ጴንጤውን አሮጌ ሰው ዴድ ሞቸ አምዴ ከኢየሱስ ጋር እንደሱ እያገረሸ ነው እንጂ እያስቸገረ ያለው ጴንጤው ጋር ብቅ እያለበት እያስቸገረ ያለው የሚቆጣ ምናምን በአእምሮ መንፈስ መታደስ አልኳቸው። አእምሯችሁ ይንደር ያደርጋል እንዳትለወጡ በሁሉ ላይ ያበቃ እንዳትቀባበሉ። አብሶ እኮ ክርስቶስ ለእግዚአብሔር አብ ክብር እንዲሁ እንደተቀበለን ተቀባበሉ የሚለው ሮሚያትን ከ15 ቁጥር 7 ላይ ነው። እንዲሁ ተቀባበሉ የሚለው ክርስቶስ እንዴት ነው እኔና እናንተ ክርስቶስ የተቀበለን? ኦሮሞ ነው ትግሬ ነው ብሎ የተቀበለን አይደለም። ለኃጢአተኞች ሞተ የሚለው ቃል የታመነውን አለ ጳውሎስ። እኔን ኃጢአተኛውን ተቀበለኝ፣ አመፀኛውን ተቀበለኝ። እንዲሁ ነው መቀባበል ያለብሽ። እንዲሁ ወንድሜ፣ እንዲሁ ዘሩ አይደለም። ሰውን ሁሉ በክርስቶስ ማወቅ አለባቸው። ቀስ ያሳያሉ ቁጥር 3 ላይ ሰውን ሁሉ በክርስቶስ ማወቅ አለብን አልኩ። ለኢትዮጵያ ህዝብ፣ ለኤርትራ ህዝብ እዚህ ላይ ነው ችግሩ። እዚህ ላይ እዚህ አእምሮ ላይ ነው ችግርህ እንጂ ያቺ ሀገር ብዙ ሀብት አላት። ግን ችግር እዚህ ላይ ያለው ሰይጣን እያሽከረከረ ያለው አእምሮ ላይ ነው የተጫወተብህ ያለው። ኦሎምፒክ ልበል ኦሎምፒክ እያደረገ ያለው አእምሮ ላይ ነው እንጂ ያቺ ሀገር ሀብት አላት። ማሰቦች እየመጡ ኢንቨስት እያለ እየበሉባችሁ ነው። ቻይናም ለራሷ ጥቅም ነው የምትመጣው። ምን የሚመጡ ለራሳቸው ጥቅም ነው። እዚህ ሀገር ሀገራችሁ ይመጡት ለራሳቸው ጥቅም ነው። አሜሪካም ቢመጣ ለዛ ጥቅም ነው። ለእሱ ጥቅም መስሎ እንደጣው ለራሳቸው ጥቅም ለምን እምቢ ካላችሁ እንደዛ ነው እግዚአብሔር አሳልፎ የሚሰጥ። አእምሯችሁ ላይ ችግር እንጂ እዚያች ሀገር ሀብት አላት ሀብት አላት። ግን አእምሯቸው ግን አልተለወጠም። ስለዚህ ሮሜ 12 ላይ ይሄን ዓለም አትምሰሉ፣ በአእምሮ መንፈስ መታደስ ተለወጧል። ይህን ዓለም አትምሰሏል፣ አለዚያ ይህን ዓለም ትመስላለህ። ንግግር እንዳለ ዓለም የሚናገር ነው የምትናገረው። ፊሽካ እዚህ ጥሩምባ የሚነፋው ፌስቡክ ላይ ዩቱብ ላይ ወጥቶ ጥሩምባ ፊሽካ ምናምን የሚነፋው ከሱ ጋር ብረት ፊሽካ ትነፋለህ ምናምን እዛ በቃ ሲናገር በቃ ምዛሽ ምድር ላይ መልካም ነገር የማይናገር እንደዚያ ባልኩ እኮ መልካሙን ቀን ልታይ ከፈለግ አንደበትን ከክፉ ከንፈርን ተንኮል ከመናገር መከልከል አለ። ማለዛ ሳታይ ትሞታለህ። በኢትዮጵያ ላይ የሚሆን ነገር ሳታይ ትሞታለህ። ትሞች ያለች በቃ ትሞታለህ ሳታይ። ለምን አንደበት ትክክል አይደለም። አሜን። አቲንክ ልቀጥላቸው። አቲንክ ብዙ አልቆይም። ቁጥር 5 ላይ ላሳያቸው። ኦኬ። ሌላ አቲንክ በጣም ኢምፖርታንት ልስጣችሁ። ጳውሎስ የመከረን ምክር ማለትም የእግዚአብሔር ሰላም ከእናንተ ጋር እንዲሆን አቲንክ 8 ነገር ሰጥቶናል። ምናልባት ዛሬ አንዱን ነው የማሳያቸው። ሰዓትም እየሄደ ስለሆነ ብዙም አልቆይም። አይ በጣም ጎብዣለሁ። ትምህርቶቼ አጠን በጣም ረጅም ነው ማስተምር የነበረው። አሁን አጠር አጠር ማድረግ ጀምሬያለሁ። ጎብዣለሁ ማለት ነው። ጎበዝ ፓስተር ተስፋይ፣ ጎበዝ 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 ጎበዝ፣ በርታ በርታ። ሮሜ ምንትን ላይ ፊልጵሶስ ላይ ምዕራፍ 4 ቁጥር 8 ላይ በቀረውስ ወንድሞች ሆይ፣ ወንድሞች ስል እህቶችም ጨምሮ ምግቡ ላይ እኛን ብቻ እኛን እናንተ ያን ዳዊት ላይ ናችሁ። ምግቡ ላይ እኛ ወንድሞች የሚል ቃል ስታገኙ እህቶችም ጨምሩ እንጂ የምን ወንድ ብቻ ምግቡ ላይ እናንተ ዳዊት ላይ ስለሆናችሁ እኛ በላንሽ ወንድ ያን ዳዊት ላይ ናችሁ እናንተ አትበሉማ። በቀረውስ አለ በቀረውስ ወንድሞች ሆይ የእግዚአብሔር ሰላም ከእናንተ ጋር እንዲሆን። እውነተኛው ሰላም ጌታ ምን አለ? የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። እውነት አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ከእናንተ ጋር እንዲሆን ማሰብ ያለባችሁ መቀየር አለባችሁ። ቀድም ነገርኩ፣ በሰው ልብ ብዙ ሀሳብ አለ። የእግዚአብሔር ምክር ግን እሷ ትጠላለች። ብዙ ሰው በልብ ውስጥ ብዙ ያስባል። በቃ ያስበቅ ያስባል። ሀሳብ ነው የሚጀምረው፣ ሀሳብ ነው። ቅድም አልኩ፣ ሔዋንን ሀሳብ ነው የሰጣት። በውኑ ብሏልን ብሎ ሀሳብ ሰጣት።
አትንኩት ብሏል አለች ብሏል እግዚአብሔር መቶ ዲሲቭ አደረጋት። እሷን ነው ያገኛት። ከዛ እሷ ደግሞ ያው ሴት የላከው ሞት አይፈራም አይደል? እህቶች ብዙ ጊዜ ኢሞሽናል ስለሆኑ በጣም እህቶች በጣም ኢሞሽናል ናቸው እኮ ኢሞሽናል ናቸው። አንዳንዴ በሱ ይመጣባል ሴጣን። በቃ በስሜት ብቻ እንድትመራ ያደርጋል። እኔና እናንተ ስሜት ሰዎች አይደለንም። ስሜት አለን ያስፈልገናል፣ ግን ይሄ የሚመራን እኔ ቃሉ ነው እንጂ ስሜት አይመራኝም። አይ ዶንት ኬር ዋት አይ ፊል አይ ዶንት ኬር ምን ተሰማኝ አልተሰማኝ። ያው ላኩ ቢያን ባለፈው በጣም ድምጼ በጣም ስለወፈረ ነው አርብ ዕለት አይቀርም እንጂ አልቀርም ነበር ነው ልሰብክ ተዘጋጅቼ ነበር። እንደውም ስሰብክ ነፃ ይወጣል እንጂ እንዲ አታክ ሲያደርገን ፈውስ ቃል ማስተማር ስታስተምር ብዙ ነገር ይመጣል። በጣም በጣም ወደ እግዚአብሔር ሰው አለን። ሴጣን በጤና አታክ ሲያደርገኝ ያለ የፈውስ አስተምራ ነው ስለ ፈውስ። እኔም እንደዛ ነው የማደርገው። ዊ ሃቭ ቱ ቲች ይሄ ቃል ይፈውሰናል። እግዚአብሔር ቃል የመፈወስ ኃይል አለው። ቃሉን ላከ ፈወሳቸው ነው የሚለው። ይፈውሰናል እግዚአብሔር ቃል ወገኖች። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ይሰራል። በቦርሳችሁ ላይ ይሰራል፣ በቁምስ በቤትሽ ላይ ይሰራል፣ በጤና ላይ በሁሉ ላይ ይሰራል እግዚአብሔር ቃል። በቀረው ሳለ ወንድሞች ወይቶች ይሄንን አስቡ ነው ያለው። መጀመሪያ ያለው እንዳሰሱ እውነት ያለበትን ነገር አለ። መጀመሪያ እውነት ያለበትን ነገር ማሰብ ዛሬ እሱን እናያለን። ይቅርታ አድርጎልኝ ታንክ ዩ። እውነት ያለበትን ነገር አስበዋል። ታንክ ዩ መንፈስ ቅዱስ። ይቅርታ አድርጎልኝ እንትን እዚህ ጋር የሆነ ነገር አድርጋለችና ታንክ ዩ መንፈስ ቅዱስ እናመሰግንሃለን። እግዚአብሔር ተባረክ። መንፈስ ቅዱስ የተመስገን አመሰግንሃለን፣ እናመሰግንሃለን። እሺ የሆነ ነገር ገብታብኝ ነው እና ይቅርታ አድርጉልኝ። እዚኛው ተዋጋኝ ነው። ታንኪ መንፈስ ቅዱስ እናመሰግናለን። ኦኬ ኦኬ ኦኬ። አማ ተመለሰች፣ ተስተካከለች። ኢየሱስ ጌታ ነው። ታንኪ በቃ የሆነ ሬዲዮ ላይ ነው ነገር መታ ነበር። ይቅርታ ባትሪ ይመስላል። ኦኬ ኦኬ። ምን አለ? በቀረው ሳለ ምን አለ? እውነት ያለበትን ነገር አለ። የመጀመሪያ ያለው እውነት ያለበትን ስምንቱን ላንብብላችሁና ከዛ ነው ማለት። መጀመሪያ ማለት አንደኛ እውነት ያለበትን ነገር ሁሉ፣ ቀጥሎ ጭምትነት ያለበትን ነገር፣ ሶስተኛ ጽድቅ የሆነውን ነገር፣ አራተኛ ንጹህ የሆነውን ነገር፣ ትራሽ አይደለም ማሰብ አለ ንጹህ የሆነውን ነገር፣ አምስተኛ ፍቅር ያለበትን ነገር፣ ፍቅር ያለበትን፣ ስድስተኛ ምን አለ መልካም ወሬ ያለበትን፣ ስምንተኛ በጎነት ወይም ደግሞ ምስጋና ያለበትን ነገር። ይሄንን አስቧል። ከእኔ የተማራችሁትን ያያችሁትን ይሄንን አድርጓል። ከዛ የእግዚአብሔር ሰላም ከእናንተ ጋር ይሆናል። ከእኔ የተማራችሁትን ያያችሁትን ይሄን አድርጓል። የእግዚአብሔር ሰላም ከእናንተ ጋር ይሆናል። አያችሁ፣ ስምንት ነገር ነገረን። ማሰብ ያለበት አንደኛ ከእኔ የተማራችሁትን ያያችሁትን ኦኬ፣ ዛሬ ተንትና ነኝ እንትን ይቅርታ አድርጉልኝ። ታንኪ መንፈስ ቅዱስ እናመሰግናለን። እንትንን እንትን አደረጋት ሶሪ፣ አንድ ጊዜ ይቅርታ። ክብር ያሰኘኛ ንገስ ያሰኘኛ የጌታን ቸርነት ምሕረቱን ሳስበው ለእኔ ያረገውን ውለታውን ሳየው ቃላቶች ያሱኛል ምን ብዬ ልንገረው ኮንበስከን አልበል እግዚአብሔርን ላክብረው። ታንክ ዩ አሜን። መጣ ኢየሱስ ጌታ ነው። እናመሰግናለን አባባ። እሰይ እሰይ፣ የሰራ ነው። ታንክ ዩ መንፈስ ቅዱስ አመሰግናለሁ። እሰይ ታንክ ዩ። እና ምን አለ መጀመሪያ፣ ከእኔ የተማራችሁትን ያያችሁትን የሰማችሁትን አድርጓል። ከዛ የእግዚአብሔር ሰላም ከእናንተ ጋር ይሆናል። አያችሁ፣ መጀመሪያ ምንድን ነው ያለው? እውነትን አስበዋል። እውነት ያለበትን ነገር አለ። እውነት ያለበትን ማሰባለ ምንድን ነው እውነት? ኢየሱስ። እውነት ምንድን ነው? ቃሉ። እውነት ምንድን ነው? ያለቀው ስራ። እውነት ምንድን ነው? ጸጋ። ማሰብ ያለብን መጀመሪያ እውነት አለ። እስቲ ምንድን ነው ነገር ሲመጣ በአሁን ዶክተር ለምሳሌ በቃ ልትሞት ነው ሲል ምንድን ነው የምታስበው? እስቲ የምታስቡት ምንድን ነው? ነገር ሲመጣባችሁ ቤታችሁ ላይ ምንድን ነው የምታስቡት? አያችሁ፣ የምታስቡት ነገር ይወስናል። መጀመሪያ በቀረው ሳለ
እውነትን ማሰብ። እውነት ማን ነው? ቅድም ነግራችኋለሁ፣ ኢየሱስ። ይሄ ቃል የእግዚአብሔር ቃል ጌታን የምነግራችሁ ቃል እውነት ነዋል፣ መንፈስ ነዋል፣ ህይወት ነዋል። ማሰብ ያለብኝ እኔ ዶክተር እንኳን ይሄ ቢለኝ ማስበው እውነት ነው አልኩ። ዛሬ ሰዎች የሚሞቱት ከልብ ልንገራችሁ የሚያስቡትን ነው። አይታችሁ ከሆነ ማት ተጸልዮላቸው ሞቱ ይባላል። አንደኛ ወይ አንዳንዴ ሳይቀበል ቀርቶ ሆነ ወይ ደግሞ የሚያስበው ካለወጠ እናንተ ምንም ብትጸልዩ አልኳችሁ እኮ ጸልይ አላለውም። እያሱ ነው ቁምናቸው ኢየሱስን አስብ ነው ያለው። ማት ጴንጤ ይጸልያል። በስማ የጸሎት ጋር ነው። እኔ በጣም ኃይለኛ ጸሎት ሰው ነኝ፣ ኃይለኛ ጸሎት ሰው ነኝ። ጸልያለሁ፣ ግን አልመካም። ጸልየው ግን አእምሯችሁ ለማትቀይሩ ከሆነ ዛሬም ማትቀባበሉት ቸርች ውስጥ ያለው ችግር አእምሮ ነን። እውነትን አስብ። እውነትን የማታስቡ ከሆነ እኔ ልጮው ነው ዛሬ። ታቂ መንፈስ ቅዱስ ዛሬ ተዋክቶኛ ረዶነ ግድ የለም እንደገና ኢየሱስ ጌታ ነው። ዛሬ እውነትን ማሰብ፣ እውነትን ማሰብ፣ ኢየሱሴን ማሰብ። ሁልጊዜ ሀሳቤ እሱ ነው፣ ራቤ እሱ ነው። ሌላ ነገር ጸርቅ እውነት መጀመሪያ ምናል እውነት፣ ቀጥሎ ጭምትነትን አስበዋል። ያለበትን ጭምት ያዕቆብ ልክ ጭምት ነበር ነው። ጭምት ደግሞ ስትሆን ሞኝ ነህ ማለት አይደለም። ማሰብ ያለበት ትዕቢት፣ እያንዳንዱ ትዕቢት ነው የሚያስበው። በቃ አልኩት፣ ሴጣን የወደቀው ትዕቢት ሲያስብ ነው። ስንት አልኩ እኮ ዛሬ ብዙ ሰዎች ከመውደቃቸው በፊት ልባቸው ከፍ ከፍ ይላል። ዛሬ ብዙ አልኩት፣ ሴጣን አልኩ የወደቀው በትዕቢቱ ነው። ጭምትነትን አያስብም ነበር። በቃ እኔ ሲል እግዚአብሔር በቃ ጣል ይሆናል ከውስጡ አይዱ ላጠበት ይኸው እያዋረድ ነው ነኛ። ጌታ መጣና ደግሞ ጣለልና ስልጣን ሰጠን። በሱ ላይ እንደፈለግን እናዘዋለን፣ እንደፈለግን በቃ በዚህ በኢየሱስ ስም ጉድ እናፈለዋለን። ለምን በፍጡ ጭምትነት አለበት። እናት መጀመሪያ እውነትን አለ፣ ቀጥሎ ጭምትነት አለበት። ማሰብ ያለባቸው ይህንን በቃ ይህንን ነው ማስበው። እውነትን ነው ማስበው። ለወንድሜ እውነትን ማሰብ፣ ለእህትሽ፣ ለባል፣ ለሚስት እውነት ማሰብ። ለመሰላችሁ አብሶ እኮ ምሳሌ 23 ቁጥር 7 ላይ ሰው ሰው በልቡ እንዳሰበ እንደዛ ነው ይላል። አሰ ማኒ ቲንክ ሶዝ ይላል። እውነት ታምሜ እውነትን አስባል። አጥቼ እውነትን አስባል። ተገፍቼ ከሆነ እውነትን አስባል። ተጎድቼ ከሆነ እውነትን አስባል። ከዛ ፈውስ ይመጣል። እውነትን ኢየሱስ ነው። ታምሜ እኔ ማሰብ ያለብኝ በሽታ ይላል። ሰዎች ብዙ በሽታቸው ነው ተቆስለው ቁስላቸው ነው የሚያስቡት። በቃ ወይ ተጋይተው ያንን ነው የሚያስቡት። በፍጹም ተሳስታ። ለምን የእግዚአብሔር ሰላም ከእናንተ ጋር እንዲሆን፣ የጌታ ሰላም ከኔ ጋር እንዲሆን ማሰብ ያለብኝ እውነትን ነው። ለምን አለ? አንደኛ ከእኔ የተማራችሁትን አለ፣ ያ የሰማችሁትን አድርጓል። በቃ ጳውሎስ ወንድሞቼ እንዲህ አይነት ሰክሰስ የሆነው ፓስተር ጂፕላስ የለውም፣ የሚኖረው በድንኳን ነው። የሚሰፋ ድንኳን እየሰፋ ነው። ግን በቃ ፕሮስፐር ነበር። አለኝ ይበዛልኛል ይላል። አምላክን እንደባለ የሚያስፈልገኝ ይሞላል ይላል። ተቸግረ እውነትን ማሰብ። ምክንያቱም የምታስበው ነገሮች ይመጣል ህይወት ላይ። ቅድም ነገር ያለ የምታስበው ሀሳብ ወዮላቸው እኮ በመኝታቸው በደልን የሚያስቡ ወዮላቸው፣ ኃይል አላቸው ያደርጋለዋል። ሁሌ ሀሳብ ነው አልኩ እኮ። ለምሳሌ ህንፃ ለመስራት መሀንዲስ የሚያሳይ ያሰበውን ካርታ ስሎ ያሳያል። ቤቱ እንደዚህ ነው ትፈልጊያለሽ፣ ቤትሽ ሽንት ቤቱ ይሄው፣ ባዘርሞ ይሄው፣ ይሄው አስቦ ያናም ስሎታል። ከዛ ይህ መቻል አይመችም ከመስራታችን በፊት ይህን ነገር የስ ስትል ብቻ ልክ ያየሆን ቁጭ ያደርግልሃል። በቃ አለቀ፣ ተሰራ ቤቱ። መሀንዲስ የጨረሰው ቢልዲንጉ ከመገንባቱ በፊት ነው ቤቱን የጨረሰው። አስቦ ጨርሷል ማለት ነው። ምን አይነት ነገር ነው ፓስተር ተስፋዬ? እባክህ ምን እያልክ ነው አንተ? ፓስተር ተስፋዬ ምን እያልክ ነው? አስቦ ጨርሷል። በቃ ጨረሰ። ስለዚህ የምታስቡት ነገር
የእግዚአብሔር ሰላም ከእናንተ ጋር እንዲሆን ይሆናል። የምታስቡ አቀሳያ ነው ትራሽ ንጹ የሆነ ትራሽ የምታስቡ ከሆነ ምናምን እሱ ቁጥር ሶስት አሳያቸዋለሁ ዛሬ በቃኛ። ምክንያቱም አሰማኔቲክ ሶዚ በቃ ይሄ አእምሮዬ ብዙ ጊዜ በፊት ሳስተምር እናገር ነበር። አንዳንድ ጴንጤ ፕሬሽስ ሀርት አለው፣ ስቱፒድ ማይንድ አለው። ስቱፒድ ማይንድ ማይንዱ ላይ የማይሰራ ማለት ነው። ማይንዳችሁ ላይ መስራት አለባችሁ። ዩ ሀቭ ቱ ወርክ። ከልቤ ልንገር፣ አንዳንድ እንቅልፍ ይነሳል ሴጣን የምታስቡን ካለቦት በቃ አልጋ ላይ በቃ ሀሳብ ያመጣባል። በቃ ታሞ ሰዎች በሽታቸውን ነው የሚያስቡት። ዶክተር ያላቸውን ነው የሚያስቡት። የቁስላቸውን ነው የሚያስቡት። ቁስላቸውን ነው የሚያስቡት። ታሳስተሃል። ማሰብ ያለብኝ እኔ ታምሜ ከሆነ ቃሉን ተፈውሻለሁ በመገረፍ ቁስል። አያም ሂል አያም ሂል አበት ፈውሰኛ። ታንክ ዩ አይ ዶንት ኬር ዋት አይ ፊል አይ ዶንት ኬር። ሰይጣን ወገኖቼ ብዙ ሀሳብ ነው የሚያመጣው። ልክ አንድ ነገር ስትሆኑ ሀሳብ ነው። እኔማ ድሮ እዚህ ሀገር ራይዘርስ የሚባሉ አለ ቴሌፎን ካምፓኒ፣ ቢቻል በማሽንገር ነው እነሱ ነው ማጥፋት ያለብኝ። እነሱ የበሉኝ ብር ቴሌፎን ካምፓኒ ድሮ እንዲህ አክሰስ አልነበረም። ቫይበር የለም፣ ኢሞ፣ ዋትሳፕ ምናምን የለም። በደቂቃ ሶስት ብር ነበር የምከፍለው፣ $3 ማለት ነው። እንዲህ አይነት አክሰስ አልነበረም። በጣም እናቴን ስለምወዳት ደውዬ ቤት ካጠዋት ሴጣን በቃ አንድ ነገር ሆና ነች ይለኛ። በቃ መደወል አስሬ እንደ የከፈልኳቸው ብር ከልብ ልንገራችሁ መኪና ይገዛ ነበር። አሁን እነሱን ማየትም አልፈልግም። ራይነት ካባሎች ሶስት ብር ለደቂቃ የሚበሉት እንግዲህ ስንዴ ቃብረ ታስብ እስቲ። ለምንድን ነው ሰይጣን ሀሳብ እየመጣ እየዋሸ ግን አለች እናቴ ምን ማለች። አሁን እንደውም አራተኛ ዓመቷ ካረፈች ማለት ነው ወደ ጌታ ከሄደች በጣም ስለምወዳት ነው ዩቱብ ላይ ራሱ የለቀኩት እሷን እና እታችን አምሮቴን በጣም ስለምንወዳት እና የቴን ባል እዛ ላይ ያስቀረኩት ዩቱብ ላይ ለቀኩት። ባላፍ ለምን ዮሴፍ ብቻ ይሁን ብዬ ነው። ትላንትና አራተኛ ዓመቷ ነበር ካረፈች። በጣም ሆን ባርካኝ ሄደችው። ሴጣን ነው ብዙ በቃ ሊገላት ፈልጎ ነበር። ብዙ ጊዜ ትሞት ነበር። እኛ ጋር ደግሞ ታቆ እንደሆነ ይህ አምልኮ አለ አቴቴ ጨለ ምናምን በቃ የወሰደችው ኦሮሞ እንግዲህ ተገባቸዋል። ብዙ አለ ያንትን አለ እሱ ራሱ ስንት ቤቷን ሁሉ አቃውሶ በቃ ድሮ አቴቴቴቴ በቃ ጨለ ምናምን አላት። እናቴ አሩሲ ናት፣ አባቴ ሰላሌ ነው። ያ ሁሉ በቃ ሊገላት ሴጣን መንፈስ በቃ ቤቷን ሁሉ ሰላም ነስቶ ከዛ አውጪ አልኳት። መጀመሪያ እኔ ወደ ጌታ ስመጣ አውጪ ያንን ያን ጨል አውጪ ከቤት አውጪ ከእናቴ ውስጥ ሰርጉት ነው ከራማ ምናምን እንደዛ ብሎ ነገር የለም። እኛ ደግሞ ቅንጨው ነው የምንወደው ድሮ አይገባንም ነበር። ቅንጨ ተቴት ስትቱ ስትለን ምናምን ስትለን ግን ኢየሱስ ጌታ ነው። ግን እድሜ ትንሽ ጨምሮላት ሄደችው ጌታ ይመስገን። እና ምን ልላችሁ መሰላችሁ፣ ያሸኝ ነበር ሴጣን። እውነት አይናገርም ሴጣን። እንዲህ ከአሞ በቃ ልትሞት ነው በቃ አለቀልህ፣ በቃ ዋጋ የለህም፣ በቃ ወይ ደግሞ ዲቮርስ አድርገሽ ምናምን እንደዚያ በቃ አንተ ከእንግዲህ ማን ያገባል አንተ ምናምን። ኧረ በኢየሱስ ክርስቶስ ስም በቃ እንዲህ አድርገሃል ምናምን በቃ እንዲህ ብሎ ነገር የለም እባክህ። እውነትን ማሰብ ኢየሱስ ቃሉ ክርስቶስ የጨረሰው ስራ ማሰብ። አሜን። ስለዚህ ይበቃኛል። ዛሬ ጌታን ያላወቃችሁ ለኢየሱስ ያልተማረክ ይሄ አእምሯችንን ለክርስቶስ እንማርካለን። ኤቭሪዴይ ለኢየሱስ መማረክ አለብን። ኢየሱስ ካልማረከ ኢየሱስ ካልገዛ ኢትዮጵያ ህዝብ ኤርትራ ጉድ ነው የሚፈላው። ያለ ኢየሱስ ነበር እኔን ያገኘ እኔን ያጣ ራሱን ይጎዳል ያለው። እኔን ያገኘ ህይወትን ከዚያ ሞገስ ትቀበላል። አየ ኢየሱስን ካጣችሁ ጉድ ነው የሚፈላው። በቃ ያለ ኢየሱስ መንገድ የለም። እውነት ህይወት እሱ ነው፣ ሌላ የለም የለም። ስትሄዱ የምታገኙት እሱ ነው። በኋላ እሱ ዌልካም ይልሃል። ዌልካም ስራ ሰራ ይልሃል ጌታ ወልካም ይልሃል። ፓስተር ተስፋዬ ወልካም ስራ ሰርቷል ይልሃል። እንደዛ ነው የሚያስፈልገህ። ስለዚህ አእምሯችሁ አልዳነም። ዛሬ ቁጥር ሁለት ቁጥር ሶስት ዓርብ ዕለት እንገናኛለን። አጭር ጸሎት እጸልያለሁ በኢየሱስ ክርስቶስ ስም። አባት ሆይ ይህን ጌታ በዚህ ከተቀበልክ ይሄኛው ሶሻል ሚዲያ ሬዲዮ ቸርች አይደለም ብያቸዋል። ባላችሁበት ቦታ ቸርች ሂዱና ጌታን ተቀብያለሁ ፓስተር ይኑርህ
ፓስተር ይሆናችሁ እንጂ አገልጋይ ከልቤ ልንገርህ፣ ነቢያቶች ራሳቸው ፓስተር ያስፈልጋቸዋል። ብዙ ግን የገባቸው አልመሰለኝም። ነቢያቶች በሙሉ ፓስተር ያስፈልጋቸዋል። ዘኒድ ፓስተር። ነቢይ የፓስተር ስራ መሰረት አይችልም። ጌታ ለቤተ ክርስቲያን ፓስተር ሰጥ አምስት ሩፍ ሰጥቷል። ግን ብዙ የገባቸው አይመስለኝም። ብዙ ሰዎች የማያድጉት በቃ እንዲህ አይነት ችግር ያለው አልገባቸውም። ነቢያት ፓስተር ያስፈልግሃል። ዘኒድ ፓስተር፣ ፓስተር ያስፈልግሃል። መሪ መሆን ያለበት የቸርች ራሱ ፓስተር ነው መሆን ያለበት። ሊደር ጌታ የሰጠው ያን እንደዚህ አላይም። በጣም የሚያሳዝነው አንዳንድ ስታየው የአይነት አስተዳደር ካልገባ ከባድ ነው። ዊኒድ ፓስተር። እዛ ሂድ፣ ፓስተሩ ጋር ሂድ፣ እሱ ያጠምቀሃል፣ ደህንነት ያስተምራል፣ ደቀ መዝሙር ትምህርት ያስተምርሃል። የለም ካልክ ያለበት ቦታ ቸርች፣ ፓስተር ተስፋዬ አለማየሁ ዩቱብ ላይ እንደገና ተስፋ ያለማየ ፌስቡክ ላይ ደቀ መዝሙር ቸርች ውስጥ ያስተማርኩ ደቀ መዝሙር። ደቀ መዝሙር ያልተማራችሁ ተማሩ፣ እዛ ውስጥ ግቡና ወደ ውስጥ ግቡና አግኙት። ስለዚህ ኢየሱስ ጌታ ነው። አጭር ጸሎት ጸልያለሁ። ፓልቶክ ላይ አላችሁ። እኔ ምለው ጮክ ብለህ ከኔ ጋር በእምነት አይንን ትጨፍናለህ፣ እንዲቀፍ ትላለህ። ጌታ ወይ ብለህ ተቀበለኝ። ዛሬ ሰሌንደር አደርጋለሁ ለአንተ። በቃኝ ኃጢአት በቃኝ በለው። እኛ አደከመን አለ። ዋቴው አደከመን፣ መጠጡ አደከመን፣ ጫቱ አደከመን፣ ምኑ አደከመን፣ መዋሸቱ አደከመን። ኢየሱስ ስንል ወድሜ የሰጠው ፓስተር ተስፋዬ ገና 120 ዓመት ይኖር ፓስተር፣ ረጅም ዕድሜ ምኖር እኔ የማስበው እሱን ነው። ረጅም ዕድሜ የማስበው እንጂ አጭር ዕድሜ አላስብም። ምነቃ 80 60 70 ምናም እሱ አንተ መር እንደዛ እያሉ የሚያስተምሩ ደክመዋል። በቃ ገና እዛ ሳይደርሱ ደክመዋል። እኔ የምለውን ጮክ ብለህ ከእኔ ገጸል። ጌታ ኢየሱስ ሆይ ባልተክ ውስጥ ሬዲዮን ውስጥ ዓለምን ጌታ ኢየሱስ እኔ ምለው ይቅርታ፣ በደሌን ኃጢአቴን ሁሉ በደም እጠብልኝ። ከዚህ ሰዓት ጀምሮ አምነሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግንሃለሁ። ዓለምን ሴጣንን እከዳለሁ፣ ከኢየሱስ ጋር ኪዳን አደርጋለሁ። አሜን። በቃ አጭር ጸሎት ከኢየሱስ ጋር ኪዳን ማለት ይህን እንደተቀበልክ ቅድም እንደነገርኩ የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ እንዳልኩ ሄድ ቸርች ከሌለ ነግሬሃለሁ። ስለዚህ እግዚአብሔር እናመሰግናለን ዛሬ ስለተቀበሉ ሰዎች። ዛሬ በኢየሱስ ስም ደግሞ በአእምሮ ላይ ይሄ አእምሯችሁን ለክርስቶስ ማርቁ ተብሎ ተጽፏል። ዛሬ በኢየሱስ ስም አእምሮ ለክርስቶስ ማረከ። ዋይት ሀውስ ስለተቀየረ እናመሰግናለን። በምድራችን ላይ እየሰራ ስላለው ስለ ሁሉ ይህን ትምህርት ፍሬ ስለሚያፈራ እናመሰግናለን። ከፍ ከበር ስም ይባረክ በኢየሱስ ስም አሜን። ኢየሱስ ያድናል። ጌታ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። የፓስተር ተስፋዬ አለማየሁ ዩቱብ፣ ተስፋዬ አለማየሁ ፌስቡክ ላይ እንደገና ሬዲዮ ነግሬያቸዋለሁ። በሞባይል ፎን በቤት ፎን 24/7 ማለት ሰኞ ከሰኞ እስከ እሑድ ማለት ነው። 518-907-9015 እደግመዋለሁ፣ 518-907-9015 ይህንን ሴቭ አድርጉትና አቲን ካናዳ ድረስ ይደርሳል። ክፈቱና ቼክ አድርጉ። ሌላ አገር ክፈቱት፣ እዛ ኖርዌይ ይሁን ምናምን ቼክ አድርጉ፣ ክፈቱና ይሰራል። እና ኢየሱስ ጌታ ነው። ሴጣን ሌባ ነው። ዓርብ ዕለት ቁጥር 3 እንማራለን። በቀረውስ ወንድሞች የምንናስቡ ነው ያለው። መጀመሪያ እውነትን እውነት ማሰብ፣ ሌላ ምንም ነገር ማሰብ አያስፈልግም። እውነትን አስባለሁ። ታንኪ መንፈስ ቅዱስ፣ እግዚአብሔር እናመሰግናለን። ሌላ ትራሽ አስብ። ፓስተር ተስፋዬ እውነት፣ ቀጥሎ ጭምትነት። አቴን ቁጥር 3 ላይ ቀጥላለሁ። በጣም አሳያቸዋለሁ። አእምሯችን ላይ ስራ መስራት አለብን። ጸልዩልኝ። ለእኔም ጸጋ ይብዛላችሁ። ኢየሱስ ጌታ ነው። ሴጣን ሌባ ነው። እና ሼር አድርጉት፣ ላኩት። ታንኪዩ። ሼር አድርጉት። ኢየሱስ ጌታ ሲዳናል። ጸጋ ይብዛላችሁ። ታንኪዩ መንፈስ ቅዱስ፣ እናመሰግናለን። ታንኪዩ መንፈስ ቅዱስ።